የልቤልን ገር ሰማይ ፍቅሬ ሰወድጅ አላውቅም እስከ ዛሬ ይህው አንተ ዛሬ አስተማርከኝ ስቆ ተሳስቆ ሰው መቅረብ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። በያላችሁበት ሰላምታ ይደርሳችኋል ብዬ ተስፋ አድርጋለሁ። አዲሱን ዓመት እንግዲህ በአዲስ መልክ ጀምረነዋል። እኔም ደግሞ አዲስ ፍቅረኛ በመያዝ እንዲሁም በፍቅር በመውደቅ ጀምሬዋለሁ ማለት ነው። እንግዲህ አዲሱ ዓመት ያው የጥንዶች የመልካም ጥንዶች ይባላል። አዎ፣ ስለዚህ እኔም መልካም ጥንድ ለመሆን ተዘጋጅቻለሁ ማለት ነው። እናንተስ በምን መልኩ እንደጀመራችሁት እንግዲህ ሁላችሁም በልበናችሁ ይኖራል ብዬ አስባለሁኝ። ስለዚህ ዛሬ የመጣሁበት እንግዲህ ለውዱ ፍቅረኛዬ የተወሰነች ግጥምም አለችኝ። እንዲሁም ደግሞ ትናንትና በሰራሁት ቪዲዮ ላይ አንዳንድ ሰዎች በሰጡኝ አስተያየት መሰረት አስተያየታቸውን መልስ ይኖረኛል ማለት ነው። አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛለሁኝ። አብራችሁኝ ቆዩ። ያ እንግዲህ ወደ ቁም ነገሩ ስንመጣ በሰሞኑ በአንድ ሰው ፍቅር ተማርኬያለሁ፣ ወድጃለሁ፣ አፍቅሬያለሁ ብዬ እንግዲህ ያዙኝ ልቀቁኝ እያልኩ ነው። አንዳንዶቻችሁ አስተያየት እየሰጣችሁኝ ነው። አንዳንዶቻችሁ ደግሞ ለጥቅም ብለሽ ነው የመጣሽው የምትሉኝ አላችሁ። እንግዲህ ለአመናችሁኝና መልካም ምኞታችሁን ለገለጻችሁልኝ ከልብ ነው የማመሰግነው። እንግዲህ ያው ተወዳጁ ጆሮ እስኪደርስ ድረስ ነገሩ መታገስ ይኖርብኛል። እንዲሁም ደግሞ ይሄ ለጥቅም ነው የመጣሽው እንጂ የሚዲያ ሰው ወይም ደግሞ የታወቀ በሚዲያው የሚታወቅ ሰው አፍቅረሽ አይደለም ይላላችሁኝ። እንግዲህ እኔ መልሴ የሚሆነው ፍቅር ንጉስንም ይገዛል፣ ንጉስንም ያንበረክካል። ስለዚህ እኔ የሚዲያ ሰው ስለሆነ ታዋቂ ስለሆነ ሳይሆን በቃ ውስጤ ውስጥ ያለ የደነገጠለትን እንዲሁም ደግሞ በቃ ስለወደደው ነው ውስጤ ስለገባ ለምን ለሌላ ሰው አሳልፌ እሰጠዋለሁ? በዝምታ ብዙ ነገሮችን ማጣት አለ፣ ዝም በማለት በማለፍ ማለት ነው። ስለዚህ ለምን ፍቅሬን አላደርስለትም? እሱም የሚዲያ ሰው፣ እኔም እዚህ እንግዲህ በትንሹም ቢሆን የሚደርሱ ሀሳቤን የሚሰሙ ሰዎች አሉና ስለዚህ ለምን አላደርስለትም ከማለት የተነሳ ነው እንጂ እኔ ይሄ ፌመስ ምናምን የምትሉት እኔ አምናለሁኝ ስራ ከሰራው አንዴ ቀን መታወቅ እንደምችል። ስለዚህ እኔ ፌመስ ስለሆነ ወይም ደግሞ እሱን ስለወደድኩ አይደለም። ወደፊት የምታዩት ይሆናል። እሱ መልሱ እሽም ሆነ እምቢ፣ ምክንያቱም ይሄ ሰው ትንሽ ልጅ አይደለም፣ ትልቅ ሰው ነው። በሰላሳዎቹ የሚገኝ ጎልማሳ ነው። ይሄ ሰው እንግዲህ ህይወት የለውም ማለት አይቻልም። ህይወት አለው፣ የራሱ የሆነ ህይወት ይኖረዋል ብዬ አስባለሁ። ግን መልስ ስላልሰጠኝ መልሱን እንዲሰጠኝ እፈልጋለሁ። ምክንያቱም ፍቅር ስላገባ ስላላገባ፣ ትንሽ ስለሆነ ትልቅ ስለሆነ፣ ወይም ደግሞ ገንዘብ አለው ፌመስ ነው አይዶን ነው ብዙ ብዙ ነገር ማለት ይቻላል። እነዚህም ሁሉ አያስ ማለት ውድቅ የሚያደርጋቸው ነው ፍቅር ሲባል። ምክንያቱም ፍቅር የሚያየው ልብን እንጂ እዚህ ጋር ገንዘብን፣ ፌመስነትን፣ ታዋቂነትን ምናምን አይደለም። ስለዚህ እኔ ያየሁት ውስጡን ነው። በቃ ለእኔ የሚመች አይነት ሰው፣ ለእኔ የሚሆን አይነት ሰው ስለሆነ ነው ያፈቀርኩትና ስለዚህ ማፍቀር ደግሞ ኃጢአት አይደለም። ትናንትና የሚያልኩት ነው፣ ዛሬም ደግሞ አለው። ፍቅር ማፍቀር ኃጢአት አይደለም።
እሱም ደግሞ በመልካም ስነ ምግባር ወይም ደግሞ በመልካም ስብዕናው እንደሚመልስልኝ ተስፋ አደርጋለሁ። ምክንያቱም እኔ እሱን የሚጎዳ ነገር ሳይሆን በቃ ወድጀዋለሁ፣ አይቼው ወድጀዋለሁ። በቃ እኔ የአይን ፍቅር የሚባለው ይዞኛል። በቃ ምን ልበላችሁ፣ እሱን ካላየሁኝ ቀኑ አይመሽልኝም። ብዙ ነገሮች እና ያኔ በውስጤ ያለውን ነገር አውጥቼ መናገር ደግሞ ሊያስቆጣ ብዙዎቻችሁ ኮሜንት ላይ ምን ይልሻል የምትሉ አላችሁ እና ሚለኝን አብረን መስማት ነው። ምክንያቱም ይሄ እንትን አይደለም፣ ቀልድ አይደለም። እኔ ውስጤን የተናገርኩት እንግዲህ ምላሹ ከሱ ነው ያለው። ህይወት ካለው አለኝ ካለ ምንም ማድረግ አልችልም። እኔ ግን ወደዋለሁ፣ ምክንያቱም ይህ ፍቅር ስለሆነ ዝም ብለን ተነስተን የምንቀይረው አይደለም። ግን ህይወት ፍቅር ስለሆነ ግን የእሱን ህይወት ትተህ ያለህበትና ማለት ይከብዳል። ምክንያቱም እሱ የሚወደው ሰው ሊኖር ይችላል፣ የመሰረተውም ህይወት ሊኖር ይችላል። ስለዚህ እርግጠኛ የምሆነው በራሴ ብቻ ነው። በአሁኑ ሰዓት እርግጠኛ ሆኜ የምነግራችሁ እኔ ሰውየውን ወድጄዋለሁ፣ አፍቅሬዋለሁ። እሱ ከእሱም ደግሞ ከሆነ የሁለታችን ሲሆን እጅግ በጣም ያምራል። ግን ሚዲያ ላይ ወጥቼ ለምን እሱ አላፈቀረኝም፣ ለምን እሱ አልወደደኝም ብዬ የምጮህበትም የማዝንበትም ምንም አይነት ነገር የለም። እኔ እንደ ሚዲያ ሰው ምንድን ነው ይሄ ጭፈራ ቤት ምናምን መስዬ ስለማልመጣ ምናልባት የእሱ ግንዛቤ በዚህ ውስጥ ከሆነ ሊከብድ ይችላል፣ እኔን ማየትና እኔን መቅረብ ማለት ነው። ግን ያ ይሆናል ብዬ አላስብም። ምክንያቱም ናቹራሊ የተፈጥሮ ወይም ደግሞ የራሳችን ባህል ላይ ያተኮረ ፍላጎት አይችበታለሁኝ። ለዛ ነው። ስለዚህ እሱ የፈለገውን መሆን ይችላል፣ የፈለገውንም ማሰብ ይችላል። እኔ ግን ውስጤ ያለውን በአሁኑ ሰዓት ያለውን ተናግር ያለው ከመሰለው ከወደደኝ ይቀርበኛል፣ ካልመሰለው ደግሞ እንግዲህ እኔም ቁርጤን አውቄ እንደነበረ ህይወቴ የብቸኝነት ህይወቴን እቀጥላለሁ ማለት ነው። ትክክለኛው ሰው ወደ ህይወቴ መጥቶ የተሻለ ህይወት እስኪኖረኝ ድረስ ማለት ነው። ነገር ግን እስከዛ ግን ትክክለኛውን እስከማቅ ከሱ የሚመጣውን እስከማቅ ድረስ እኔ በተለያዩ በግጥም እንደዚህ በቃላት በተለያዩ እንዲሁም በሰዎች እንዲደርሰው ለማድረግ እሞክራለሁ ማለት ነው። ምላሽ ቢሰጠኝና እኔም ውስጤ ቢያርፍ ልቤ ቢያርፍ ደስ ይለኛል እላችኋለሁኝ። እናንተ ምን እንደምትሉ አላቅም። አስተያየታችሁ ለማንኛውም ለግሱኝ። ምክንያቱም ሰው መስታወት ነው፣ እናንተ ለእኔ መስታወቶች ናችሁ። ጥፋት ካለብሽ ጥፋተኛ ነሽ ብሉ። ግን ማፍቀር ኃጢአት አይደለም፣ ይህን እንድታውቁልኝ እወዳለሁ። ያ እውነት ካፈቀርኩት ደግሞ እናንተ እንኳን ተይ ብትሉኝ የሚሰማ ልብ አይኖርም። ምክንያቱም ፍቅር ነው፣ ፍቅር ውር ነው። ምንድን ነው አንድ የሚባል ተረት አለ፣ እኔ ከወደድኳት ዝንጀሮም ትሁን የሚባል ተረት ሳይሆን እንደዚህ ምሳሌ ወይና አነጋገርና ያ ሰው እኔ ከወደድኩት እሱ በጥራቃ ሆነ፣ እሱ ፈትፋች ሆነ፣ እሱ ሌላ ሆነ፣ አይዶን ኬር እኔ ምንም አይመስለኝም። እኔ በውስጤ ከወደድኩት ማለት ነው። ምክንያቱም ፍቅር ነው ፍቅር። የምር ዛሬ ደስ ብሎኛል። አይደነ ለምን እንደሆነ አላውቅም። ስለዚህ ደስታዬ ደግሞ በደስታ እንደሚጨመርበት ተስፋ አድርጋለሁ። እንግዲህ አንድ ግጥም አለችኝ፣ ግጥሟን እጋብዘዋለሁ። እናንተም ትከታተሉልኝ አላችሁ ብዬ ተስፋ አደርጋለሁ። የቻናሌ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። አብራችሁን ያላችሁ ብርታቴ፣ ጥንካሬ እንዲሁም መልካም ምኞት የተመኛችሁልኝ ብዙ ሰዎች አላችሁ፣ ክበሩልኝ። በያላችሁ በሰላምታዬ በድጋሚ እንደሚደርሳችሁ ተስፋ አደርጋለሁ። አሁን ወደ ግጥሙ እንሄዳለን ማለት ነው። ኦኬ፣ ወደ ግጥሙ ስንመጣ ምን ይላል? ሳላይ አፍቅሬህ ይላል። አይኖቼ በአካል ላፍታም ሳያዩህ
እጆቼም ገላሃን ቀርበው ሳይዳስሱ ቀን የሚያስቆጥረኝ በማግኘት ምኞት ሚስጥሩ ምንድን ነው ያንተ ፍቅር ናፍቆት ሐሳብ ባህር ዘፍቆ የሚነሳኝ እንቅልፍ አቅም የሚያሳጣኝ አርጎኝ እንዳላርፍ ምን አይነት ቢሆን ነው ንገረኝ ዓለሜ ተዋህዷል እኮ መውደድህ ከደሜ እንዴ ተራርቀን እኔ እዚህ አንተዛ ዙሪያዬ ሰው ሞልቶ ለቁጥር የበዛ ውስጥ ያንተኑ ብሎ ከሌላው በመራቅ ጥርሴም አምሮ ፈክቶ በቀልድህ በመሳቅ ልቤ ተማምኖብህ መምጫህን የጓጓው ለቀጣይ ህይወቱ ያደረገህ ምርጫው ቆይ እንዴት በወድህ እንዴት ባፈቅረ ነው ተዝኮ ሳትለኝ ወቅቱ መሽቷ ያቅም በወሬም መሃል ሳትነሳት ቀርም ነገረ ስራዬ አንተው ሁነህ ለኔ ሰርክ አለምሃለው በህልሜም በውኔ አሁን አሁንማ ጭራሽ ብሶብኛል ናፍቆቱም ጉጉቱም በውስጥ አይሏል እስከ መቼ እንደዚህ ሲል ይሟገተኛል እባክህ ዓለሜ በቃ ሁሉም ቀርቶ የምጠብቀው ቀን እውነት ሆኖ ነግቶ አይንህን እያየው እንዳወጋ ፍቅር ናልኝ ካለህበት ሳትውል ሳታድር ለዚች የሩቅ ሴትህ የመኖሯ ምክንያት ነህና አንተው ብቻ የተስፋዋ ሙላት አታርፍድ እባክህ ናና ቶሎ አግኛት አታርፍድ እባክህ ናና ቶሎ አግኛት ይላል እንግዲህ ይህ አንደኛው ግጥሜ ነው። እንግዲህ እንደሚደርሰው ተስፋ አድርጋለሁ። ያው እኔና እሱ ተራርቀን ነው ያለነው። ስለ ተራራቀን ደግሞ እንደዚህ በቃላቶች በግጥሞች ውስጥ ለውስጥ መገናኘት አለብን ብዬ ተስፋ አድርጋለሁ። ይህን ይመስላል። እስኪ ሌላም ካገኘው እጨምራለሁ ማለት ነው። አብራችሁ እኔ አንተን ስጠብቅ ወራቶች ተቆጥረው አመታት ነጎደ ስንት ሀገር አፍቃሪ ሀገር ጥሎ ሄደ ትመጣለህ ብዬ እኔ አንተን ስጠብቅ የተሰራው ልማት ደርሷል ወደ ማለቅ የህዳሴው ግድብ ተቃርቧል ሊመረቅ ወደ ውዴ ስጠብቅ አንተ ሳትመጣ እልፍ አላፍ ዘመናት ያላግባብ አለፉ ሰላም እና ሽብር ለስልጣን ተላፉ አንድ አገር አንድ ወንበር ለመያዝ ተጋፉ እኔ አንተን ስጠብቅ አንተ ሳትመጣ ሰው በሰው ጨከነ መተዛዘን ጠፋ ክፋት ምቀኝነት ተንኮል በአገር ሰፋ ሰው ክፋትን ዋጠ መልካምነት ተፋ ጠፋ መተሳሰብ ሲርቅ ፍቅር አንገቱን ደፋ መውደድ ተኮላሼ እውነት አይኑ ጠፋ እኔ አንተን ስጠብቅ አንተ ሳትመጣ አባት ወልዶ ጣለ እናት ልጇን ጣለች ሰው ጌታውን ተወው ሴት ለሴት ተዳረች ወንድ ለወንድ ልጅ እልል ብላ አጋባች ዘመኑ አጠልሽቶ ምድሪቷም አስጠላች አብሮ መኖር ቀረ ውዴታ ጠመመ መልካምነት ሞተ ደግነት ታመመ ከመግባባት ይልቅ ጸባያችን ቀደመ ውሸት በሀገር ሞላ እውነት ተከፈነ ፈቅደን ተጠፋፋን እድሜያችን ባከነ የሚሆነው ሳይሆን የማይሆነው ሆነ ውዴ ስጠብቅ መለየት አቅቶኝ ቀን መሽቶ መንጋቱን አንገቴን ደፍቼ ስገፋው ጊዜያቱን እልፍ አላፍ ቀናት መምጫህን እያሰብኩ በከንቱ አንደበቴ ስንት ሐሰት መሰከርኩ በደካማነቴ ስንት እውነት ቀየርኩ አትቀርም እያልኩ ላይታች እንደማተርኩ ቀኑም ጨላለመ እኔም ተስፋ አልቆረጥኩ
እኔ አንተን ስጠብቅ የሀገሬ ገላ እስኪያልቅ ይሸረፋል፣ ክልል ዞን ወረዳ እያለ ይጠፋል። ሴትነት ያልገባው ባለጌ አሸባሪ እህቱን ይጠልፋል። ውዴ ስጠብቅ አንተ ሳትመጣ የኔ ዘመን ያልፋል። ውዴ እኔ አንተን ስጠብቅ አንተ ሳትመጣ የማረገው ጠፍቶኝ ቆሜ ሳብሰለስል በማይሰራ ስቶቭ ላይ ሽሮዬን ስቀቅል መብራት የሌለው ቤት አምፖል ሳንጠለጥል አለው ለዘመናት በአይነ ህሊናዬ አንተን ብቻ ስስል ቶሎ ድረስልኝ ብቸኝነት ከብዶኝ እራሴን ሳልገድል ይላል። እንግዲህ ለዛሬ ጨርሻለሁኝ። መልካም ቆይታ ነበረን። ወዳችኋለሁ፣ አከብራችኋለሁ። ውድ ቻናሌ ቤተሰቦች ባይ ባይ፣ ወዳችኋለሁ። ከመለያየታችን በፊት ግን ለውዱ ፍቅረኛዬ እኔ ለወደድኩት እሱ ግን ለማያውቀው የውስጤን እወድሃለሁ። ባለህበት ሰላምህ ሁሌ የሚብዛልኝ። ባይ ባይ፣ ቻው ቻው።